Hãy subscribe cho kênh Ghiền Mì Gõ Để không bỏ lỡ những video hấp dẫn ሰላም ጤና ይስጥልን ተመልካቾቻችን እንደምን ይህ ከፕራይም ሚዲያ ተዘጋጅቶ በየሳምንቱ የሚቀርብላችሁ ስለ ኮሮና ቫይረስ አዳዲስ ነገሮችን የምንማርበት የምንነጋገርበት ፕሮግራማችን ነው እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ነው ኔ የፕሮግራሙ አዘጋጅ መንግስቱ አሰፋ ነኝ አብራችሁን ቆዩ እንግዲህ ተመላካቾች ዛሬም እንደተለመደው ሶስት ጉዳዮችን እዚህ ቀርብ ያለው በነዛ ሶስት ጉዳዮች ላይ አጫጭር መረጃዎችን እሰጣቸዋለው የመጀመሪያው ከሀገራችን እንጀምራለን ሀገራችን በዚህ ሳምንት የኮሮና ቫይረስን የመጀመሪያው ዙር 22 ሚሊዮን ዶዝ አስገብታለች ይህም በኮቫክስ ፋሲሊቲ ከአስትራዜኔካ ያገኘ ነው ነው እና ይሄ ነገር እንግዲህ በእኛ ሀገር በ21 ወይ ደግሞ በፈረንጆቹ 21 ማለት ነው በሀገራችን 20 ፐርሰንት የአገሪቱን ፖፑሌሽን ቫክሲኔት ለማድረግ ወይደሞ ክትባት ለመስጠት እንዳቀደች ይህም ደግሞ በአብዛኛው የሚገኘው እንግዲህ ከተለያዩ የኮቫክስም ከተለያዩ የቫክሲን አምራሽ ድርጅቶች እንደሚሆን ይታወቃል ስለኮቫክስ ከዚህ በፊትም እንዳወራ ነው ዛሬም ትንሽ ነገር ስለሱ አብዴ ተሰጣቸዋለው እንግዲህ ይህንን ለማድረግ ሀገራችን ወደ ሚሊዮን ዶላር አካባቢ የገንዘብ አቅም እንደሚያስፈልጋት ከዚህ በፊት ሲነገር ነበረ እንግዲህ 22 ሚሊዮን ዶዝ የመጀመሪያው ዙር እንግዲህ በዚህ ሳምንት ወደ ሀገራችን ገብቷል ይህም ደግሞ የመጣው የአስትራዜነካ ከሚባለው የመድኒት አምራች ኩባንያ ነው ከኦክስፎርድ ዩኒቨርሲቲ ጋር ተባብረው ነበረ ሲሰሩ የነበሩት እንግዲህ ይሄ በአውሮፓ ነው ሲመረት የነበረው ይሄም ደግሞ የአውሮፓ ህብረት እንግዲህ ለኮቫክስ ከሚያበረክተው አበርክቶ ወደ ሀገራችን የመጣ ነው ማለት ነው ኮቫክስ ምንድን ነው የሚለው ትንሽ ነገር እነጋገራለን ኮቫክስ ማለት የተባበሩት መንግስታት ድርጅት የጤናው ዘርፍ ወይ ደግሞ የጤና ድርጅቱ ማለት ነው እሱ የአውሮፓ ህብረት እንደውም ደግሞ ፈረንሳይ አንድ ላይ አንድ ኢኒቲቭ ኮቪድን አስመልክቶ አንድ ኢኒቲቭ ቀርጸው ነበረ ይሄም ኢኒቲቭ ሶስት ዋና ዋና ነገሮችን የያዘ ነው እና የዳግኖስቲክ ወይ ደሞ የበሽታ የበሽታ ህክምና እንዲሁም ደግሞ የክትባት ማምረት ክትባትን ማዳረስ ክትባትን ለህዝቦች መከፋፈል የሚሉ ነገሮች ናቸው ስለዚህ የበሽታ ልየታ ህክምና እንደውም ደግሞ ክትባትን የተመለከተ ነው ማለት ነው እና ኮቫክስ ማለት ከሶስቱ አንዱ የመጨረሻ ወይ ደግሞ ከቫክሲን ጋር የተገናኘ ነው ማለት ነው ይሄም ማለት ምንድን ነው የ ሁለት የሚደርሱ የሀገራችን ታዳጊ ኢኮኖሚ ያላቸው የዓለማችን ታዳጊ ኢኮኖሚ ያላቸው ሀገራት በዚህ ነው እንዲገለገሉ የተደረጉ ለምንድን ነው ሁሉም ሀገራት እኩል ሀብት የላቸውም እኩል ስልጣን የላቸውም እኩል አቅም የላቸውም የማምረትም ሆነ የማዳረስ የእውቀትም ሆነ የገንዘብ ማለት ነው እና በዚያ ምክንያት ኮቪድ ደግሞ ሁሉንም ባውንደር የሚጥስ ነገር ስለሆነ አንዱ ቦታ አንዱ ቦታ ካለ ወደ ሌላ ቦታ የማይዛመጥበት ምንም አይነት ምክንያት ስለሌለ ከሁሉም ቦታ በአንድ ጊዜ ለማጥፋት የዓለማችን የተቀናጀ ስራ ያስፈልጋል በሚል ኮቪድን ለታዳጊ ሀገራትም በሀብት ምክንያት አክሴስ ያደረጉ እንዳይቀሩ ለታዳጊ ሀገራትም እንዲሰጥ ተደርጎ የተቋቋመ ፋሲሊቲ ነው ማለት ነው ኮቫክስ ፋሲሊቲ ስለዚህ በእኛ ሀገርም የደረሰው ለእኛ ሀገርም የደረሰው ይሄኛው ነው ማለት ነው እና የእኛ ሀገር እንግዲህ ምን ያህል ኮቫክስ እንደምናገኝ እንግዲህ በጣም ግልጽ መረጃ የለም በዚህ በ2021 የአውሮፓ አቆጣጠር ማለት ነው 20 የሀገራችን ፖፕሌሽን ቫክሲኔት ይደረጋል ይሄ ነው እንግዲህ የተባለው ማለት ነው ይሄ ማለት እንግዲህ በሚሊዮን ሲቆጠር ወደ ከ25 በላይ የሚሆን ሚሊዮን ማለት ነው እና 20 የሀገራችን ክፍል ማለት ስለዚህ ይሄን ያህል ነው ማለት ነው እንግዲህ ሁለት ዶዝ የአስትራዜኔካ ቫክሲን ወደ ሀገራችን ገብቷል ይሄ የመጀመሪያው መረጃችን ይሆናል ማለት ነው ሁለተኛው መረጃም ከቫክሲን የወጣ አይደለም ወይ ደግሞ ከክትባት የወጣ አይደለም ከዚህ በፊትም ሲነገሩ እንደነበሩ የተለያዩ ክትባቶች አዳዲስ ለሚገኙ የኮሮና ቫይረስ ዝርያዎች ያገለግላሉ ወይስ አገለግሉም የሚሉ ብዙ ክርክሮች ብዙ ውዥንብሮች ነበሩ አሁንም አዲስ መረጃ ወጥተዋል ከዚህ በፊት ሲነገር የነበረው ምንድን ነው እነዚህ አዳዲስ የሚገኙ ቫሪያንቶች በዋናነት የዩኬ የሳውዝ አፍሪካ ነው እንግዲህ በአብዛኛው አዳዲሶቹ ዝርያ የሚባሉት እና እነዚህ የዩኬ እና የሳውዝ አፍሪካ አንዱም ደግሞ በናይጄሪያ ተገኝቷል የተባለው ያን ያህል በአለም ላይ የተስፋፋ አደለም እሱ የተለመደው ኮቪድ ከሚያስከትለው ትንሽ ባስ ያለ ወይ ደግሞ በፍጥነት ሊዛመቱ ይችላሉ የሚባሉት እነዚህ ሁለቱ ናቸው በደቡብ አፍሪካ እና በዩናይትድ ክንግደም የተገኙት ማለት ነው እነዚህ ቫይረስ ዝርያዎች በነዚህ በሚመረቱ የኮቪድ መከላከያ ክትባቶች መከላከል እንችላለን ወይ አንችልም የሚል ነው እና ረጅም ጊዜ ሲነገር የነበረው ምንም ችግር የለም ከቨር ይደረጋሉ ሲባል የነበረው እና አሁን ደግሞ በዚህ ሳምንት አዲስ ነገር ተገኝቷል ፋይዘር የአሜሪካ ማለት ነው እንዲሁም ደግሞ ሞደርና እሱም የአሜሪካ ድርጅት ያመረተው ወይደግሞ ሞደርና የሚባለው የአሜሪካ ድርጅት ያመረተው ቫክሲን ነው እነዚህ ሁለቱ በሳውዝ አፍሪካው ዝርያ ላይ ያን ያህል ኢፌክቲቭ አይደለውም እየተባለ ነው ይህንን ዲስፒት የሚያደርጉ ጥናቶች አሉ ግን ምንድን ነው አንድ ጥናት በዚህ ሳምንት የወጣው መከላከል ከነበረበት ለምሳሌ የመጀመሪያው ዝርያ ላይ ተሞክሮ እነዚህ አዳዲሶቹ ዝርያ ላይ በተለይ ደግሞ የሳውዝ አፍሪካው ዝርያ ላይ ሲሞከር እነዚህ ቫክሲኖች ሁለቱ ቫክሲኖች የሞደርና ና የፋይዘር ቫክሲኖች ማለት ነው ያን ያህል ኤፌክቲቭ አይደሉም 12 እጥፍ ያነሰ ነው የሞደርና ደግሞ 10 እጥፍ ያነሰ ነው የሚል ነው ለረጅም ጊዜ ሲነገር የነበረውን ነገር ፎልስፋ የሚያደርግ ማለት ነው በሌላም አንድ ጥናት ደግሞ በእንግሊዝ ተደርጎ ነበረ ይሄ ጥናት ደግሞ ያን ያህል ለውጥ የለውም እነዚህ ቫክሲኖች አዳዲሶቹንም ዝርያ በደንብ መከላከል ይችላሉ የሚል ነው እና ግን ያው ትንሽ ልውብ እንደተገኘ ነው የሚያሳየው እነዚህ አዲሱ በሳውዝ አፍሪካ ተገኝቶ አለም ላይ እየተዛመተ ያለው አዲሱ ዝርያ ለኮሮና ቫይረስ መከላከል ተብሎ ከተመረቱ ቫክሲኖች የሞደርን እና የፋይዘርን በትንሹም ቢሆን ከራሱ እሱ ላይ እንዳይሰራ አድርጓል የሚል ነው እና ይሄ ነገር ለምንድ ነው የሚያሳስበው አንደኛ እነዚህ ዝርያዎች አለም ላይ ምን ያህል እንደተስፋፉ ብዙ መረጃ ባይኖርም አለም ላይ ተስፋፍተዋል የሚል ግምት አለ ከተስፋፉ ደግሞ በጥቂት ወራት ውስጥ አለምን ሊያጠቀሉ ይችላሉ ወይ ደግሞ ማጆሪቲው አለም ላይ የሚኖረው የኮሮና ቫይረስ በሽታ ከነዚህ አዳዲሶቹ ዝርያዎች የተነሳ ሊሆን ይችላል የሚል ነው ስለዚህ ምንድነው በሽታውን መከላከል ወይ ደግሞ በሽታው ኮቪድን ከአለም ላይ ለማጥፋት የሚፈጅብንን ጊዜ በዛው ልክ ይጨምረዋል ማለት ነው ስለዚህ የኮቪድ ኢምፓክት በኢኮኖሚም በጤናም በተለያዩ ነገሮች ላይ የሚኖረው ኢምፓክት እንደቀጥለ እንዳይሆን ያሰጋል ማለት ነው ስለዚህ በዚህ ላይ መሰራት እንዳለበት ነው የሚያሳየው መስራት አለበት ሲባል በፖሊሲ ደረጃ የሚሰሩ በጤና ደረጃ በአመራር ደረጃ የሚሰሩ ሰዎች ብቻ አይደለም እኛ የቫይረሱን መስፋፋት የምንገታ ሰዎች ተራዎቹ ዜጎቹ ነው ምንም የተለየ ነገር የለም ስለዚህ ሁላችንም በዚህ ውስጥ ሚና አለን ማለት ነው ስለዚህ ኮሮና ቫይረስን ለመከላከል የሚወጡ መረጃዎች የሚነገሩ እርምጃዎች እነዚህን ከተገበርን እኛም የዛ አካል ነው የምንሆነው ማለት ነው እንግዲህ ተመልካቾች ወደ መጨረሻው መረጃ ያልፋል የመጨረሻው መረጃ ደግሞ ምንድነው ከሰውነታቸው በጣም ወፍራም ከሆኑ ሰዎች እና ኮቪድ ምን ያህል ይገናኛሉ የሚል ነው ከዚህ በፊትም ለረጅም ጊዜ ሲባል የነበረው ምንድነው ኮቪድ ትልቅ ሰውነት ባላቸው ወይ ደግሞ በጣም ኦቤስ በሆኑ ወይ ደግሞ የክብደት መጠናቸው ከመጠን በጨመሩ ሰዎች ላይ እጅግ የከፋ ጉዳት ሊያደርስ ይችላል የሚል ነው ለረጅም ጊዜም ሲባል ነበረ አሁንም አዲስ መረጃ ወጥቷል ይሄም መረጃ ምንድን ነው ከዚህ በፊት የነበረውን ሀሳብ የሚያጠነክር ነው በጣም ሰውነት ክብደታቸው የጨመሩ ሰዎች በጣም ኦቤስ የሆኑ ሰዎች ወይንዲሁም ደግሞ ስፖርት የማይሰሩ ሴደንተሪ ላይፍ የሚኖሩ በጣም ብዙ እንቅስቃሴ የማያደርጉ ሰዎች ላይ ኮቪድ ከሌላው ሰዎች በተለየ መልኩ ከባድ ጉዳት ሊያደርስባቸው እንደሚችል አሁንም ተረጋግጠዋል ኩባድ ጉዳት ማድረስ ማለት አንደኛ በሽታው ይጠናባቸዋል ሁለተኛ እነዚህ ሰዎች ወደ አይሱ የሚገቡበት ሬት ከሌሎቹ ይበልጣል ማለት ነው የአይሱ መግቢያ ምጣኔያቸው በጣም ይበዛል የነዚህ ሰዎች እሱ ብቻ አደለም ከዚህ በሽታ በዚህ በሽታ ምክንያት የመውት ከፍተኛ ነው ስለዚህ ለረጅም ጊዜም ሲባል እንደነበረው ኮቪድ ክብደታቸው በጣም በጨመሩ ሰዎች ላይ እጅግ እንትን ትልቅ ጉዳት ሊያደርስ ይችላል ነው የተባለው እና በዚህ ምክንያት እንግዲህ ክብደታችን የጨመሩ ሰዎች እድሜያቸው የጨመሩ ሰዎች ሌላ ተጓዳኝ በሽታ ያለባቸው ሰዎች በኮሮና ቫይረስ በጣም እጅግ ሊጎዱ ከሚችሉ ሰዎች መካከል ነው እና ስለዚህ ሃይ ሪስክ ኤሪያ ውስጥ ናቸው ማለት ነው በጣም በሽታው ሊጠናባቸውም እንዲሁም ደግሞ የከፋ ጉዳትም ሊያደርስ ይችላል ለሞትም ሊያጋጥላቸው ይችላል ከሚባሉ ሰዎች ውስጥ ሊስት ውስጥ ገብቷል ማለት ነው ኦቤስ የሆኑ ሰዎች ወይደግሞ የሰውነት ክብደታቸው በጣም ርጫ የሆኑ በጣም ክብደታቸው የጨመሩ ሰዎች ማለት ነው ስለዚህ ሁላችንም ከዚህ ራሳችንን መከላከል ይኖርብናል ፋሚሊያችንን መከላከል ይኖርብናል በግልም ሆነ በማህበረሰብ ደረጃ ያለብንን ኮሮና ቫይረስ ለመከላከል ያለብንን አደራ መወጣት ይኖርብናል የሚል መልእክት አለኝ እንግዲህ ተመልካቾች የዛሬውን ፕሮግራም በዚህ ይጨርሳለሁ ሳምንት በሌላ ዝግጅት እስክንገናኝ ሰላም